ሰላም ጤና ይስጥልኝ ተመልካቾቻችን በዛሬ ፕሮግራማችን ስለ ኩላሊት አስር የመድከም ምክንያቶች መረጃዎች እንሰጣችኋለን ቻናላችንን ላይክ ሰብስክራይብ እና ሼር በማድረግ ለሌሎች እንዲደርስ እንድተባበሩ እንጠይቃለን መልካም ቆይታ የኩላሊት መድከም አስር ምልክቶች የኩላሊት መድከም ካጋጠመውት የደም ማጣራት ወይም የኩላሊት ንቅለት ተከላ ያስፈልጋል ለኩላሊት መድከም ዋነኞቹ ምክንያቶች የደም ግፊት መጨመርና የስኳር ህመም ናቸው ብዙ ጊዜ ምንም አይነት ግልጽ የሆነ ምልክት ባለመኖሩ የመጨረሻ ደረጃ ከመድረሱ በፊት ላይታወቅ ይችላል በመሆኑም የሚከተሉት ምልክቶች ካሉ ወደ ህክምና ቦታ ሄደው ምርመራ ያድርጉ አንደኛ ድካም በቀላሉና በቂ ረፍት ካገኙ በኋላ የሚደክመውት ከሆነ ይህም ከኩላሊት ችግር ጋር ተያይዞ በሚመጣ የደም ማነስ እንዲሁም የደም ቆሻሻዎች መወገድ አለመቻል ምክንያት ሊመጣ ይችላል ሁለተኛ እንቅልፍ ለመተኛት መቸገር ይህም የደም ቆሻሻዎች መወገድ አለመቻል እና በንጥረ ነገሮች አለመመጣጠን ምክንያት ሊመጣ የሚችል ነው ሶስተኛ የቆዳ ማሳከግ ይህም በኩላሊት በሚወገደው የፎስፈረስ ንጥረ ነገር መጨመር ምክንያት የሚመጣ ነው አራተኛ በተደጋጋሚ መሽናት በተለይም በሌሊት ከሁለት ጊዜ በላይ ለመሽናት መነሳት አምስተኛ በሚሸኑበት ጊዜ የሽንት አኮርፋት መፍጠር ስድስተኛ የሰውነት እብጠት ሰባተኛ የምግብ ፍላጎት መቀነስና ማስመለስ ስምንተኛ መጥፎ የትንፋሽ ጠረእና መጥፎ የመቅመስ ሁኔታ ዘጠነኛ የእጅ መንቀጥቀጥና ለመራመድ መቸገር አስረኛ ምንም አይነት ምልክት አለመኖር ለኩላሊት ድክመት የሚያጋልጡ ነገሮች ካሉ ምንም አይነት ምልክት ባይኖርም እንኳ የኩላሊት ምርመራ በማድረግ ወደ ከፋ ደረጃ ሳይደርስ ህክምና ማድረግ ያስፈልጋል